كارن هوسبيتال كدرسج كارباس من ساعات بوالا ولدج دكتوروج حوز آنون سيايوت يايوت هل تلمد نگر تكرتات جون سبوتال ودائم بدن بسي مرمروت خلوم بايوت نگر تدناك توال ولد كفلوستيان لو هل تلمد دباب بيستراو شك شكتان نالو جنو دن ناتو كارلا موسد يفجو غزي كارن النابال بيتوا فرانك ناس جن نقوات جوال من يتفترن دال لردوال چالوم دكتوروج وبجن كتر سبر سيتي آيو لرزم دقيق عزمالو كدكتورو تشاندو يتنكتكت لجوناوتو ودهس آنات ماغك غميك فلوسدو لكارن هلوم نگر دهنامونو لما رقاقت بچكلاس آنو لان داند مرمراو چنباس چوكواي ماك كيدن دمياس فلغات چو تنگرات حاكيمو چو يتفترو نگر لولاجو چلمنگر سياك مامو غرامك غاباتات چو ودهچنك تلووت برانكنا كارن عدريس بتو لدو لجات چو لاي منچ گرند تفترن دياس سوادرگوات چوال تندو چو سلال جات چو هنیتاي ميسامو بسات بت عميرا قبات چو هيدوال سلرجاچو تینا گودا يتچندقو متبقاچون كتلو بمچرشام اند ዶክተር ከመርመራው ክፍል ውስጥ ወጣ ነገር ግን ዶክተሩ ላይ በግልጽ ግራ መጋባትና መጨነቅ ገጽታው ላይ ይነበብበታል ይሄም ባለና ሚስቱ ምን አይነት ዜና ሊቀበሉ እንደሆነ በጉጉት እንዲያስቡ አድርጋቸዋል በጣም አዝናሉ አቶ ኬለርና ወይዘሮ ካረን ጨቅላው በማያዳግምና በጥልቅ ሊመረመር ተጨማሪ ጊዜ ያስፈልጋል አላቸው በትህትና ካረን በጭንቀት ስሜት ተውጣ ልጇን ለማየት ትችል እንደው ጥያቄ አቀረበች እንደናት ምን እየተከሰተ እንዳለ ማወቅ እንዳለባት ተሰማት ይሁን እንጂ ዶክተሩ ከህክምና ባለሙያዎች ሌላ ማንንም ሰው በክፍሉ እንዲገባ ለመፍቀድ አሁን ጊዜው እንዳልሆነ ገለጸላቸው አሁን ካረን ሐኪም ቤት ከመጣች ሁለት ቀናት አልፈዋል ወደ ቤቷ ለመሄድ ጊዜው ተቃርቧል ነገር ግን ልጇን ሳታየው መሄዷን ስታስብ በጣም ተጨንቃለች እናም እንደገና ልጇን እንድታገኝ መወትወት ጀመረች ነገር ግን ሐኪሞቹ ሊፈቅዱ አልቻሉም አዲሶቹ ጥንዶች ልጃቸውን ሁኔታ በተመለከተ ምን ሊሆን ይችላል ብለው ከመአሰብ በስተቀር ምንም ማድረግ አልቻሉም የሚያናግሯቸው ዶክተሮች ሁሉ ህፃኑን እንዳያዩት ይከለክሏቸዋል አባቱ ፍራንክ ትግስቱ ተሟጦ በድንገት ተነስቶ እኔና ባለቤቴ ልጃችንን ከማየት ማንም ሊከለክለን አይችልም ከዚህ ክፍል ወጥተን በራሳችን ወደ አራስ ህፃን ከፍተኛ እንክብካቤ ክፍል ከመግባታችን በፊት ፈቀዱልን በማለት ክፍሉን በጩኸት አደባለቀው ይህ የፍራንክ ጩኸት ለዶክተሮቹ ያልተጠበቀ ነገር ነበር ፍራንክ ጩኸቱን ማቆም ስላልቻለ ዶክተሩ ወደ ጥበቃ ሰራተኞች ለመደወል ተገደደ ፍራንክ ከግቢው እንዲወጣ ተደረገ ካረን ግን እዛው እንደተቀረና ስለርግዝናዋ ተጨማሪ ጥያቄ ለማግኘት ወደ ሌላ ክፍል ተወሰደች እሱ ከግቢ እንደወጣ ሲነገራት በጭንቀት ጸጣለች የውስጧን ስሜት የምትተነፍስለት ሰው ከጎኗ እንደሌለ ተሰማት አሁን ማድረግ የምትችለው የሚሆነውን ነገር መጠበቅ ብቻ ነው ልቧ ራስ ልጇን ለመጀመሪያ ጊዜ ማቀፍ ናፍቋል ዙም ሳይቆይ የካረን ክፍል ውስጥ በመካከለኛ እድሜ ላይ የምትገኝ ሳቂታ ነርስ ዘልቃ ገባች ለካረን ሻይና ማስታወሻ ይዛ በርግዝናዋ ወቅት ስለነበሩ ነገሮች ልትጠይቃት ነበር አመጣጧ ይሁን እንጂ መጀመሪያ ላይ ካረን ዝም አለች ምንም ምላሽ አልሰጠችም የተኛውንም የነርሷን ጥያቄ ለመመለስ ፈቃደኛ ሳትሆን ቀረች ከዚያም ነርሷ የካረንን እጅ በርጋታ ይዛ የሷ ትብብር ለእጅ ሁሉና በጣም አስፈላጊ እንደሆነና ቦታው አስተማማኝ መሆኑና ሚስጥራዊነቱ እንደሚጠበቅ በመንገር አግባባቻት ካረን አይኗን ባያፈሰሰ ይህ ሁሉ የኔ ጥፋት ነው አለች ነርሷ በጣም ገረማት ነርሷ ስለ ካረን ጥፋት በትክክል ለማወጓጓች ግን እንደገና ካረን ጸጥ አለች ነርሷ የሚቀጥለውን ጥያቄ ከማቀርቧ በፊት ካረን ለማረጋጋት እጇን ጨበጥ አድርጋ ያዘቻት ከዚያም ወደ ጥያቄዋ አገባች ሚስተር ኪረር የህፃኑ አባት መሆኑን እርግጠኛ ነዎት ካረን በጣም ደነገጠች ጥቂት ዝም ካለች በኋላ ፍራንክ የህፃኑ አባት መሆኑን በጩኸት ነገረቻት ነርሷ ይህንን ጥያቄ ለምን እንደጠየቀቻት ሊገባት አልቻለም ካረን ይህን ብትልም ነርሷ የምላሿን እውነታ ተጠራጠረች እና የሆነ ነገር እየደበቀቻት እንደሆነ ገመተች ከዚያም ካረንን በዋን ማዝነብ ጀመረች ነርሷም ለቅሷን አቁማ እስክትናገር ድረስ ካረንን ጫን አድርጋ ይዛ አይዞሽ ማለቷን ቀጠለች ከብዙ ማበረታታትና ማጽናናት በኋላ በመጨረሻ ካረን በመጸነሰው በፊት የዱራን ኖር ትሎር እንደነበር ተናዘዘች ከዚያ ጊዜ ጀምሮ ፍጥረቷ ቀንሶ ነበር ነገር ግን መጸነሷን ባወቀች ጊዜ እርግዝናዋ ከተለመደው በጣም ዘግይቷል ብላ ፈራች ካረን በእርግዝናዋ ጊዜ ሁሉ ሊገለጽ የማይችል የሆድ ቁርጠት አጋጥሟት እንደነበር ገለጸች ነገር ግን ክትትል ያደርጉላት የነበሩ ዶክተሮች ምንም የሚያስጨንቅ ነገር እንዳልሆነ አረጋግጠውላት ነበር እርሷ ግን ያ የእርግዝናዋ የተለመደ አካል እንዳልሆነ ገምታለች ነርሷ የካረን ንግግር በጥሙን አዳምጣ መረጃውንም ለሐኪሞቹ አቀረበች እንደ ድል ሆኖ የካረን የደም ግፊት ትክክል እንዳልሆነ ደርሰውበታል ከዚያም በጉዳዩ ላይ መምከር ያዙ ካረን ልጇን እንድታይ ተከለከለችበት ምክንያት እንዲብራራላት ዶክተሮቹን በድጋሚ ጠየቀቻቸው ዶክተሮቹ ሊያረጋግጡላት የሚችሉት ግን ልጇ በአሁኑ ሁኔታ የተረጋጋ ሁኔታ ላይ እንዳለና ተጨማሪ ምርመራዎች ማድረግ እንደሚያስፈልገው ብቻ ነው አንድ ዶክተርም ካረን በቅርቡ የሆነ ምላሽ እንደምትታገኝ በማረጋገጥ
عند تجمعري كانك زيند تقوي مكرات نگر جن كاراني نات نت سميتوات لجوان لما يتبت عمس راس جبكولات بكل لليد كاكفلو عشوال كاندت وط عدر قواتال كزيام ما نمسو باك كبابيو على مرون بما رقاقت زانات ودتا كمت وبت اي سيو كفل بمقبات بتنقاك عمر راج وطيتو من اندهون سات توك ودا لجوا ستكر دستو عجمرة بكفلو ستيالو يولاج سميت اسعف باتشو تنانش ورقتوچن باينو ترايك عنية ستفلق كويج كبزو يتلا يو ماشنوش غار يتنيو لجوچن كاستوالج بوالا عينو تروا عند اللي يتالن قدال جالب بتال غالي عرفو يتسعفون ورق التملكتام يه مهون عالبت عالج دستان ناج انك التفرار رقبات كاراني تنيو لجوالا لمربش بتنك كاكي ودال غاو كربج يهوننا هسانون ستملكت كفلون بيج هو توقلت اجو كفلو ستيالو توليلو چكلاوش لمربشوا منم دن تاساي ستات جو توان قدلج ترنيو دكتورو ربوتاو يروت اسيمتا كارن بلجوال غالي تقب مريت ليورق اتملكت በፍጥነት አንስቷት ሊያረጋጋት እየሞከረ ይዟት ወጣ። እሱና የቡድኑ አባላቱ ህፃኑን እንድታይ ያልፈለጉት ለዚህ እንደሆነ ነገራት። ህፃኑ ንቅት ያለና ጤናውም ጥሩ ሁኔታ ላይ ነው። ነገር ግን ለህፃናት ያልተለመደ ገጽታ ይዞ መገኘቱ ለነሱም ቆቅልሽ እንደሆነባቸው ያንን ለማወቅ በምርመራ ላይ መሆናቸውን አክሎ ገለጸላት። ካረን አሁንም በድንጋጤ ውስጥ ነች። የግዷን ወደ ክፍል ገብታ አልጋው ላይ ተቀመጠች። ለሪቱን እንቅልፍ ባይማሳይ ዞራ ነጋችው። ምክንያቱም ለሊቱ ሙሉ ስታስበ የነበረው ከሰዓት በፊት ያየችው ነገር ነበር። ልጇ አስዋን ወይም ፍራንክን አይመስልም። ይህም በትዳራቸው ላይ ያመጣ የሚችለውን ተጽዕኖ ያሰበች እንድትጨነቅ አድርጓታል። በማግስቱ አንድ ዶክተር ወደ ክፍሏ ገባና ለካራን አንዳንድ የሚነግራት ነገር ስላለው ለፍራንክ እንድትደውልለት ነገራት። ፍራንክ ብዙም ሳይቆይ ሆስፒታል ደረሰ። እና ሞዲያውኑ ካራን የተፈጠረው ነገር ምንድነው? ምን አድርገሽ ነበር? ቆጣ ብሎ ጠይቃት። ዶክተሮቹ ፍራንክ እንዲረጋጋና እንዲቀመጥ ጠይቀው ሚስቱ የጻኑን ጤና አደጋ ላይ የሚጥል ነገር እንዳላደረገች ገለጹለት። እና ማንዳንድ የዲኤንኤ ምርመራ ማድረግ እንዳለባቸው አስረዱት። ዶክተሮቹ ስለ ጻኑ ሁኔታና ስለ ጥያቄው አብራሩለት። ፍራንክ መጀመሪያ ላይ ተበሳጨ እና ጻኑ እሱ ላይ ሆን ይችላል ብሎ በማመን አሻፈረኝ አለ። ሆኖም ከብዙ ምክር በኋላ በመጨረሻ በጥያቄው ተስማማ። ዶክተሮቹ ምርመራ አደረጉና ፍራንክ የውነት የጻኑ አባት መሆኑን ሲመለከቱ በጣም ደነገጡ። ነገር ግን ውጤቱ አሁንም በክፍሉ ውስጥ ያለውን እንቆቅልሽ አልመለሰም። አዲስ የተወለደው ሕፃን ለምን እንደዚህ ሊሆን ቻለ? በጣም አወዛጋቢ ነበር። ዶክተሮቹ አሁንም በእጃቸው ያለውን አሳሳቢ ጉዳይ ማስረዳት አልቻሉም። ውጤቱን ይዙት ይጨብጡት ላጡት ጥንዶች ገለጹላቸው። እነሱም ልጃቸውን ለማየት ጠየቁ። ፍራንክ ልጁን ሲያይ ለመናገር ግራ ተጋባ። ምንም እንኳን የሱ ምላሽ እንደ ካረን ቲያትራዊ ባይሆንም ልጃቸው ለምን እንደዚህ እንደሚመስል አሁንም ብዙ ጥያቄዎች አሉት። ዶክተሮቹ ማድረግ የሚችሉትን ሁሉ ነገር አደረጉ። ያላቸው ድል ወደፊት ጥሩ እንደሚሆን በመንገር ጥንዶቹን ማረጋጋት ብቻ ነበር። ነገር ግን አንድ ተጨማሪ ምርመራ ማድረግ ነበረባቸው። ይህም የሚፈልጉትን ሁሉ መልሶች ሊያስገኝ ይችላል። የቆዳ ባዮፕሲ ምርመራ። ባለና ሚስቱ የመጨረሻውን ውጤት በትዕግስት ለመጠበቅ ወሰኑ እና በዚህ ጊዜ ፍራንክ ሚስቱን በመጠራጠሩ ከልብ የመነጨ ይቅርታ ጠየቃት። ይሁን እንጂ ካረን ሳይታሰብ ሕፃኑን መንከባከብ እንደምትፈልግና ሕፃኑ ከእሷ ጋር ስለማቆየት ጥርጣሬ እንዳላት ገለጸች። ሕፃኑ በአካላዊ ቁመናው ምክንያት ሰዎች የፍራንክ ልጅ ነው በማለት እየጠየቁ እንደሚያስጨንቋት አስባለች። ውጤቱ እስኪመጣ ፍራንክ ለካረ ልጃቸው መያዝ እንዳለባቸውና ተስፋ እንዳትቆርጥ እያሳመናት አሳልፈዋል። ከውጤቱ በኋላ የማይታመን ዜና አለን እያለ ዋናው ሐኪም ወደ ክፍል ገባ። ከዚያም ባልና ሚስቱ የልጃቸው ወደፊት በጣም መልካም እንደሚሆን ተነገራቸው። ልጁ ያልተለመደ አይነት ቆዳ ህመም አለበት። በጣም አነስተኛ ሜላኒን ስላለው ቆዳው ከሚገባው በላይ እንዲጠቁር አድርጎታል። ከዚህ በተጨማሪም በታዘዘለት ክሬም እርዳታ የልጃቸው ቆዳ ቀስ በቀስ እንደሚመለስ ተነገራቸው። እናም ከጊዜ ወደ ጊዜ በቀስታ ወደ ታሰበው ቀለም ይመለሳል። ስለ ልጃቸው የቆዳ ሁኔታ ሲነገራቸው ጥንዶቹ እፎይታ ተሰማቸው። በመጨረሻም ፍጹም ጤናማ የሆነው ልጃቸውን ይዘው ወደ ቤት መመለስ ቻሉ። በካረንና ፍራንክ ቦታ ቢሆኑ ምን ያደርጋሉ? ከታች ባለው አስተያየት መስጫ ሐሳቡን ያስቀምጡልን። ለዛሬ እዚህ ላይ አበቃን። በቸር ያቆየን።